አክብሮት ሆይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በግርሚያም በአማራ ክልል ሁለቱ ግዙፍ እስር ቤቶች መሰበራቸው ተነገረ። በክልሉ በተለይም በባህር ዳርና ጎንደር እንደዚሁም መጠነኛ መረጋጋት ውስጥ በነበረችው ላሊበላ አካባቢ አሁንም የተኩስ ልውውጥ ቀጥሏል። በተተኮሱ ከባድ መሳሪያዎች ምክንያትም ሰላማዊ ዜጎች እየተገደሉ ናቸው። የክልሉ ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ያማራ ተወላጅ ናቸው የተባሉ ሰዎች ከሀገር እንዳይወጡ እየተከለከሉ መሆኑን ለኢትዮ ፎረም ተናገሩ። ከክልከላው ባሻገር በመቶ ሺዎች የሚቆጠር ገንዘብ ጉቦ እንደሚጠየቁም ገልጿል። ተሰሙታላችሁ። በሌላ ዜና በአዲስ አበባ ከአማራ ክልሉ ቀውስ ጋር በተያያዘ እየታፈሱ በየትምህርት ቤቱ የሚታጎሩ ዜጎች ቁጥር እየጨመረ ነው። እናቶ ክርስቲያን ታደለ ደግሞ ለፍርድ ቤት አቤቱታ አቅርበዋል። ይህ በእንዲህ እንዳለም ርዕሰ መስተዳድሩን ጨምሮ ባለስልጣናቱ የሸሹበትና የስደት ካቢኔ ባለቤት የሆነው የአማራ ክልል መንግስት በክልሉ አንጻራዊ ሰላምና መረጋጋት እየተፈጠረ ነው የሚል መግለጫ አውጥቷል። እነዚህን መረጃዎችንም በስፋት ሰማላችሁ። የአማራ ሚዲያ ኮርፖሬሽን ጋዜጠኞች ተቃውሟቸውን አሰሙ። ከመከላከያ ጎንነን ብላችሁ ዘግቡ ተብለናል ማለታቸውን ተከትሎ ስርጭት እንዲቋረጥ ምክንያት መሆኑም ታውቋል። ሌላኛው መረጃችን ነው። መንግስት ለፋኖ ታጣቂዎች የቀረቡ በሚል አራት አማራጮችን አስተዋወቀም። ጃውሳ በማለት መንግስት እንፋለማለሁ ያለውን ኃይል መጠሪያ የሰጡት የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት አሁን በአማራ ክልል እየተደረገ ያለውን ውጊያ በተመለከተ መጻፋቸውን ቀጥሏል። ዝርዝሩን ይዘናል። በትግራይ ክልል ተቋርጦ የነበረው እርዳታ በከፊል መግባት መጀመሩ ተነገረም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች ተጨማሪ መረጃዎችን ሰማላችሁ። ሰናይ ቆይታ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ። በአማራ ክልል ሁለት ግዙፍ እስር ቤቶች መሰበራቸው ተነገረ። በባህር ዳርና ጎንደር የሚገኙ ሁለት እስር ቤቶች ውስጥ የነበሩ ታራሚዎች መለቀቃቸው ታውቋል። በክልሉ የተለያዩ አካባቢዎች የሚደረገው የተኩስ ልውውጥ ቀጥሏል። ሰላማዊ ዜጎችም እየተገደሉ ነው። ላለፉት ሁለት ቀናት በባህር ዳር ሲደረግ የቆየውን የተኩስ ልውውጥ ተከትሎ በከተማው የሚገኘው የክልሉ ትልቁ ማረሚያ ቤት የፋኖ ታጣቂዎች መቆጣጠራቸውን በስፍራው ያሉ ምንጮች ገልጸዋል። ይህ ማረሚያ ቤት በቅርቡ ከእስር የተለቀቁት እንደ አቶ በረከት ስምኦን ያሉ ፖለቲከኞች ይገኙበት የነበረ ነው። በማረሚያ ቤት ውስጥ የነበሩ እስረኞች የፋኖ ታጣቂዎች የፖለቲካ እስረኞች ሲሉ የጠሯቸው በርካታ ሰዎችም ከእስር መለቀቃቸው ታውቋል። በዚህ ማረሚያ ቤት ውስጥም በሰኔ 15 2011 የነ ዶክተር አምባቸው ግድያ ጋር በተያያዘም የታሰሩ ከፍተኛ መኮንኖች፣ በትግራይ ጦርነት ወቅት የተያዙ ዝውውር ጠይቁ የነበሩ የትግራይ ተወላጆች፣ እንደዚሁም መንግስት ባለፈው ዓመት በአማራ ክልል አካሄድኩት ባለው ዘመቻ ካሰራቸው ውስጥም የተወሰኑት ይገኙበታል። በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሙት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው? የሰባት ዓመት ማረሚያ ቤት ተሰብሯል መባሉን ተከትሎም የተለቀቁ እስረኞችን ቁጥርና የትኞቹ እንደሆነ ግን ማወቅ አልተቻለም። በተመሳሳይ በጎንደር ከተማ የሚገኘውና በተለምዶ ባታ ተብሎ የሚጠራው ማረሚያ ቤትም ከተሰበረ በኋላ በተለይም የፋኖ ታጣቂዎች ስለመለቀቃቸው በስፍራው ያሉ ምንጮች ገልጸዋል። በአማራ ክልል የተባባሰው የጸጥታ መደፍረስ የንጹሐንን ሕይወት መቅጠፉንም ቀጥሏል። ትናንት ጠዋት አካባቢ በከባድ መሳሪያ አብዛኛው የባህር ዳር ክፍል ሲደበደብ እንደነበርም
ከሰዓት ደግሞ መጠነኛ መሻሻልን ቢያሳይም አመሻሹን በተለያዩ ስፍራዎች የተኩስ ድምጽ ቆልቶ እንደሚሰማም ነዋሪዎቹ ገልጸዋል። ቀበሌ 11 13 እና 16 ከባድ የተኩስ ድምጽ እንዳለ የሚያስረዱት የከተማው ነዋሪዎች በቀበሌ 16 የመኖሪያ ቤቶች ላይ ከባድ መሳሪያ እንደወደቀ ማስረድተዋል። የጎንደር ከተማ ሁኔታን በየቀኑ የተባባሰ ይገኛል። ጎሃ ሆቴል አካባቢ ከሚገኘው የገነት ተራራ ላይ በመሆን የመከላከያ ሰራዊት ወደ ተለያዩ የከተማው አክፍሎች ከባድ መሳሪያዎችን ስለመተኮሱ የሚገልጹት ነዋሪዎቹ በተለይም ከተናንት በስቲያ መጠነኛ መረጋጋት የተፈጠረ በመሰለበት ወቅት ወደ ቴድሮስ አደባባይ ጭምር መድፍ ሲተኮስ እንደነበርና የተገደሉ ሰላማዊ ሰዎችን ቁጥር እንኳን ማወቅ እንዳልተቻለ አስረድቷል። ከተናንት በስቲያ ከማከላዊ የከተማው አካባቢዎች ወደ ዙሪያው ወጥተው የነበሩት የፋኖ ታጣቂዎች ትናንትናም እስከምሽት ድረስ ወደ ከተማ በመግባት የተኩስ ልውውጥ ማድረጋቸው ታውቋል። የፋኖ ታጣቂዎች የፊት ለፊት ውጊያን ላለፉት ሁለት ቀናት እያደረጉ የሚገኙት ከአድማ በታኞችና የጸረ ሽምቅ ውጊያ ኃይሎች ጋር እንደሆነና የመከላከያ ሰራዊቱ ግን ተራራማና ከፍታ ባላቸው ህንፃዎች ላይ በመሆን ከተማዋን ለውድመት እየዳረጉ የሚገኙ የዘፈቀደ ተኩሶችን እያከናወነ ስለመሆኑም አንድ ነዋሪ አስረድተዋል። በፋሲለደስ ቤተ መንግስት ዙሪያም ከባድ የተኩስ ልውውጥ መደረጉንና በእንዲህ ያለ ታሪካዊ ስፍራ ላይ ውጊያው ጉዳት ስለማስከተሉ ግን የታወቀ ነገር የለም። ከቀናት በፊት የአዝ ዞን የመከላከያ ካምፕ ተቆጣጥሮ የነበሩት የፋኖ ታጣቂዎችም ከየት እንደተወሰደም አሊያም እንደተማረከ ባይታወቅም ዙ 23 የተባለውን ከባድ የጦር መሳሪያ ስለመተኮሳቸው ነው ምንጮች የሚጠቅሱት። በከተማዋ በተደረገው የተኩስ ልውውጥም ተፋላሚ ኃይሎችና ሰላማዊ ዜጎች ብቻ ሳይሆን አምቡላንሶች ጭምር በጥይት መመታታቸው ተነግሯል። በሌላ በኩል ከሰሞኑ አንጻራዊ መረጋጋት ውስጥ የቆየችው ላሊበላ ግጭቱ ዳግም አገርሽቶባታል። በላሊበላ ከተማ ከትናንት በስቲያ በፋኖና አድማ በታኝ በተባሉ የመንግስት ኃይሎች መካከል ተካሄደ በተባለ ከባድ ውጊያም ከሁለቱም ወገን ቁጥራቸው በውል ያልተገለጹ ሰዎች ተገድለዋል። ትናንት ደግሞ በከተማ ኩል ሜዳ በተባለ አካባቢም ነዋሪዎቹ ከፍተኛ ሲሉ የገለጹት ውጊያ እየተደረገ መሆኑ ታውቋል። በሰሜን ሸዋ ዞን ሸዋሮቢት ዙሪያም ውጊያው አሁንም ቀጥሏል። ትናንት ዙጢ ተብሎ ከሚጠራው የከተማ አቅራቢያ ስፍራ የተቀሰቀሰው የተኩስ ልውውጥ ወደ ከተማ ዘልቆ ያልታጠቁ ሰላማዊ ዜጎች ጭምር ተገድለዋል። የፋኖ ታጣቂዎች ትናንት 3 የድሮን ጥቃቶች የተፈጸሙባትን የሰሜን ሸዋን ደብረ ብርሃንን በከፊል ለቀው መውጣታቸውን ተከትሎም ትናንት ከሰዓት ጀምሮ የተኩስ ልውውጡ የመቀነስ አዝማሚያ ማሳየቱን ደግሞ አንድ የከተማዋ ነዋሪ ነግረውናል። በዚህ ከተማና አጎራባች አካባቢዎች ግን በድሮን ጭምር የታገዘ ጥቃት ተከፍቶ እንደነበር መገለጹ አይዘነጋም። በክልሉ ንጹሃን የተገደሉባቸው ስፍራዎች በርካታ ቢሆኑም የየብስና የአየር ትራንስፖርቶች መቆማቸው፣ የኢንተርኔት አገልግሎትን መቋረጡ የደረሰውን የጉዳት መጠን በውል ለመረዳት አዳጋች ሆኗል። በአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ያማራ ተወላጅ ናቸው የተባሉ ሰዎች ከሀገር እንዳይወጡ እየተከለከሉ መሆኑን ለኢትዮ ፎረም ተናገሩ። ከክልከላው ባሻገርም በመቶ ሺዎች የሚቆጠር ገንዘብ ጉቦ እንደሚጠየቁም ገልጿል። የብልጽግናው አገዛዝ በሀገሪቱ ህዝብ ላይ እያደረሰ ነው የሚባለው የፈረቃ ጥቃት እንደቀጠለ ነው። ካሁን በፊትም የትግራይ ተወላጆችን በማንነታቸው ምክንያት ይገድል፣ ያስርና ይሰውር እንደነበር በተባበሩት መንግስታት ድርጅት ጭምር መጋለጡ ይታወሳል። አገዛዙ ይህንን ሲፈጽም በርካታ የከተማ ልሂቃንና የዲያስፖራ አባላት ሲደግፉትና ሲጠቁሙት እንደነበር አይዘነጋም። አሁን በዛው መንገድ እየቀጠለ ያለው አገዛዙም የአማራ ብሔር ተወላጅ ናቸው የተባሉ መንገደኞችን ከኤርፖርት እየመለሰ መሆኑ ታውቋል። ፓስፖርት የያዙ መንገደኞች የቀበሌ መታወቂያ እንደሚጠየቁ የገለጸችና ከጉዞ የተመለሰች አንድ መንገደኛ ለጣቢያችን እንደተናገረችው የቀበሌ መታወቂያው ከአማራ ክልል የወጣ የሆነ የትኛውም መንገደኛ ወይ ከኤርፖርቱ መግቢያ ላይ እንዲመለስ ይደረጋል አሊያም ውስጥ ገብቶ ከተፈተሸ በኋላ ይመለሳል ትላለች። ወደ ዱባይ የሚሄዱ በርካታ መንገደኞች እንደተመለሱ የምትገልጸው እቺ ተጓዥ በቦታው ላይ ያሉ የመንግስት የጸጥታ ኃይሎች በሚመልሱት መንገደኞች ላይ እንግልትና ስድብ ሲፈጽሙ ማየት የተለመደ ነው ብላለች። ይህንን እንግልትም ሆነ ስድብ ለማምለጥም ሆነ ከጉዞ ላለመቅረት በኤርፖርቱ የጸጥታ ሰራተኞች እስከ 200 ሺህ ብር እንደሚጠየቅ አስተውያለው ስትልም ይቺው ተጓዥ ተናግራለች። ስምና የትውልድ ቦታ እየታየ እንዲመለስ መደረጉን ያስተዋለ ሌላ ተጓዥ ደግሞ እኔ ስሜም ሆነ የትውልድ ቦታ አማራ መሆኔን ስላላሳወቃቸው ከሀገር ወጥቻለሁ። ይሁን እንጂ በርካቶች ከኤርፖርት በመመለሳቸው ምክንያት እኔ ተጓዝኩበት አውሮፕላንን ጨምሮም በርካታ አውሮፕላኑ ወንበሮች ባዶ ሲሆኑ ተስተውሏል ብሏል። ከ2013 ዓ.ም
ጀምሮም ለሁለት አመታት እንዲህ ያለው ማንነትን መሰረት ያደረገ መንግስታዊ ጥቃት በትግራይ ተወላጆች ላይ ሲደርስ እንደነበር መገለጹ ማይዘነጋም። ከጦርነት በፊት በተለይም ወደ መቀለ የሚሄዱ ታዋቂ ሰዎችን ከኤርፖርት እየወሰዱ ማሰርና መመለስ የተለመደ ተግባር ሆኖ በታየበት በዛ ወቅት ይህንን የመንግስት ህገወጥ ተግባር ከመውገዝ ይልቅ ደግፎ የቆመው ለሄቃናና የመገናኛ ብዙሃን መብዛታቸውን የተመረከተው አገዛዙ ከጦርነቱ በኋላም ይህንን አስፍቶ የትግራይ ተወላጆችን ኢላማ ያደረገ ተግባር መፈጸሙ ሲዘገብበት ቆይቷል። አሁንም ይህ መንግስታዊ የመብት ጥሰት የቀጠለ ቢሆንም ጉዳዩን የሚኮንኑ ድምጾች ግን በበቂ አይደመጡም። የአማራ ሚዲያ ኮርፖሬሽን ጋዜጠኞች ተቃውሟቸውን አሰሙ። ከመከላከያ ጎንነን ብላሹ ዘግቡ ተብለናል ማለታቸውን ተከትሎም ስርጭት እንዲቋረጥ ምክንያት መሆኑ ታውቋል። በአማራ ክልል የተለያዩ አካባቢዎች የተከሰተውን ግጭት ተከትሎ በተለያዩ ቦታዎች የሬዲዮ ስርጭቱ ተቋርጧል። የአማራ ሚዲያ ኮርፖሬሽን የቴሌቪዥን ስርጭትን በተደጋጋሚ እየተቋረጠ ሲሆን ወደ ስርጭት በሚመለስባቸው ሰዓታትም የቆዩ ቀረጻዎችን ሲያስተላልፍ ታይቷል። ሚዲያው ስርጭቱ እየተቆራረጠ ያለው ቴክኒክ ብለሽት ምክንያት እንደሆነ በፌስቡክ ገጹ ላይ ቢጠቅስም ጋዜጠኞች ግን ምክንያቱ ሌላም ጭምር ነው ይላሉ። የሚዲያ ተቋሙ ጋዜጠኞችና ሰራተኞች ስራን ገባን በማለታቸው በተለይ ሜሪዶ ስርጭቱ በብዙ አካባቢዎች መቋረጡን አዲስ ማለዳ ገልጿል። ጋዜጠኞቹ ባለው ጸጥታ ሁኔታ ለህይወታችን እንሰጋለን ማለታቸውን ከመከላከያ ጎን መሆናቸውን የሚገልጹ ዘገባዎችን እንዲዘግቡ ተጠይቀው ፈቃደኛ ሳይሆኑ መቅረታቸውም ታውቋል። እንዲሁም ጋዜጠኞቹ በቀጥታ ስርጭት ላይ ከታዘዙት ወጭ ፋኖን በመደገፍ ሊያወሩ ይችላሉ የሚል ስጋት በተቋሙ ኃላፊዎች ዘንድ መኖሩም ተመልክቷል። በጎንደር የሚገኘው የፋና ኤፍኤም ቅርንጫፍም አካባቢውን መከላከያ ከተቆጣጠረ በኋላ ስርጭቱ እንዲቋረጥ ተደርጓል ተብሏል። መንግስት ለፋኖ ታጣቂዎች ቀረቡ በሚል አራት አማራጮችን አቀረበም። ጃውሳ በማለት መንግስት ንፋለማለው ያለውን ኃይል መጥረ የሰጡት የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት አሁን በአማራ ክልል እየተደረገ ያለውን ውጊያ በተመለከተ መጻፋቸውን ቀጥሏል። እሳቸው ጃውሳ ይያሉ የሚጠሩት ኃይል ሀገር ሊያጠፋ ተነስተዋል በማለትም አትቷል። በትግራይ ጦርነት የለመድናትን የሁለት ተፋላሚ ኃይሎች ወግ አሁን አይሰራም የሚሉት የመንግስት አማካሪ መንግስታቸው ያቀረባቸው አማራጮችም ሲዘረዝሩ ተስተውሏል። በመጀመሪያ የያዘውን መሳሪያ ወርዶ እጅ ሰጣል የሚሉት ዳንኤል ክብረት በሁለተኛ አማራጭነት የሚያስቀምጡት ደግሞ ይህ ይታገላል የሚሉት ኃይል ከከተማው ቶ ወደ ታዘዘበት ቦታ ይከማቻል በማለት በማጣጣል ጭምር ይገልጹታል። ሶስተኛው በዚህ በተከማቸበት ስፍራ ላይ ሆኖ የሚፈልገው ካለ ይጠይቃል ሲሉ ያከላሉ። ሌሎች ጥያቄዎች ግን በሀገራዊ መከክሩ ይመለሳሉ ይላሉ። በትግራይ ጦርነት ወቅት እነዚህ ሰዎች ታሪክ ራሱ እንዳያስታውሰን ከህሊናም እንዲፋቁ አድርገን እናጥፋቸው በሚለው ንግግራቸው የሚታወሱት ከዛም ሀገሪቱ በለየለት ጦርነት በምትታመስበትና ንጹሃን እንደ ቅጠል በሚረግፉበት ሰሞን እኛ የኢትዮጵያ ከፍታ ላይ ነን አታውርዱን ሲሉ ያጨበጨቡላቸው አካላት አሁን ክፉኛ እየተቿቸው ነው። በአዲስ አበባ ከተማ ከአማራ ክልል ቀውስ ጋር በተያያዘ የታፈሱ በየትምህርት ቤቶች የሚታሰሩ ሰዎች ቁጥር እየጨመረ ነው። በየክፍለ ከተሞቹ በሚገኙ ትምህርት ቤቶችም የታጎሩ የአማራ ተወላጆች የተወሰኑት ወደማይታወቁ ስፍራዎች ስለመወሰዳቸው ተነግሯል። በአንዳንድ ትምህርት ቤቶች የታሰሩ እነዚህ ዜጎች ደግሞ የረሃብ አድማ ማድረጋቸውን ለማወቅ ተችሏል። በሌላ በኩል የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገር ካለነጻ የማውጣት አቤቱታ ማቅረባቸውን ኢትዮጵያ ኢንሳይደር ዘግቧል። አቤቱታው የቀረበለት የፌደራል መጀመሪያ ፍርድ ቤት ለደታ መደብ ተረኛ ችሎት የፌደራል ፖሊስ በጽሁፍ ምላሽ እንዲሰጥ ማዟል። የአቶ ክርስቲያን ታደለና ዶክተር ካሳ ጠበቆች አቤቱታቸውን ያቀረቡት የፌደራል ፖሊስ ያለመከሰስ መብት ያላቸው ደንበኞቻቸውን ካለፈው ሳምንት መጨረሻ ጀምሮም ያለምንም ፍርድ በስር ላይ ያቆያቸው መሆኑን በመጥቀስ ነው። ጠበቆቹ ያቀረቡት አቤቱታም በመክር ቤት የህዝብ ተወካዮች የተያዙበትን መንገድ ለፍርድ ቤቱ አብራርቷል። በሌላ በኩል ጋዜጠኛ በቃሉ አላመራው ከታሰረ በኋላም ጠበቃውን ማግኘት አለመቻሉንና እስካሁን ያሰሩት አካላትም ፍርድ ቤት እንዳላቀረቡት ቤተሰቦቹ ለኢትዮ ፎረም ገልጸዋል።
رئيس مستدرون جمرو بالسلطاناتو يششوبت اندهم يه پريزيدنتو ما كاري تغدروبت يامارا كلل منغست بكللو انز عراوي سلامنا من رقاقات يتفت ارنو عالي يامارا كلل منغست بكللو يتكستون عالا من رقاقات لمقودادر يتو سربال لرمجم چكرا قدما چين برو اقبابيو چوست انز عراوي سلامنا من رقاقات يتملسنو سيلمنو يغلزو يه كللو منغست مقامج ان لقو يطو بهز ببزاتم يهاجر تولتن يه غزوف كللن يمي مروت يه كللو منغست بالسلطان سلطانات مغلج اوني ستوت كيت اندخونا بايت تاوك يسلام مفتي اسفل لغالغن بلوهل سده تنيا كابينين دالو يمين نگرلت يامارا حكل المنقست باوت او مغلج وده سلام النامر رقاقات يتملس النو بيلم باردار ناقون دارن جمرو برقات تاسفروج يكبار مساريا سينت اشو عدرول يكللو مستدادر قوسون بمدبنيا يحق ماس كبرر مجالي قوضا تر كمايش لبت درجالي مدرسون ماس عوق ميتاوسل بزيهم مسارت يفدر المنقستو بكل روست حق الناسرات اللي ماسك برد القان دي قبابك عرب اللي تياكم يمنستروش مكربيت ياسشاكو يكزواج دنككو رمجامو سهد مجمرو ناس تاوكوال يكلو المنقس انفانيانا بزرافي يسلطان تمنيا برنوش يالاشو تاتايكوش قساك قصوت يالون حوكاتنا بتبت لمقوتاتر يتيب امكلاك ياسرويت بوصدو تمتات اني رمجام چكرو يتقسط باچو ابزانيوش كتموش ودانس عراوي سلام يتملسونو يميل مغلج انو ياواتاو بزيهم مسارات دبوب ولوم سمين ولو وكامرام سمين شوا دبرا برهان سمين نا دبوب قوندرا كبابيوش بانز عراي هونيتا سالما ينكسقاسي مفات ارونن نواريهم ودم دبنيا هيوتو تامل سوال بلول جمروم يكلل وانا كتما بحر دارنا قوندر كتمان كتاعت اجوش نز علامان رغ كسان يومشت جمرو ارمجا يتو سدنو بلول በትግራይ ክልል ተቋርጦ የነበረው እርዳታ በከፊል መግባት ጀመረም የዓለም የምግብ ፕሮግራም ለኢትዮጵያ ሲያቀርቦ የነበረው እርዳታ በተወሰነ መልኩ ማቅረብ መጀመሩን ማሳውቋል በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ወደ ኢትዮጵያ ሲያቀርቦ የነበረው ሰብአዊ እርዳታ ከአምስት ወራት በኋላ ነው መቅረብ የጀመረው ይሁን እንጂ እየገባ ያለው እርዳታ አነስተኛ የሚባል ስለመሆኑ አሶሺየትድ ፕሬስ ዘግቧል ድርጅቱ ለአሶሺየትድ ፕሬስ እንዳለው በትግራይ አራት አካባቢዎች በመቶ ሺዎች እርዳታ ፈላጊ ዜጎች እንዳሉና አዲስ የተቋሙ አሰራርም ተግባራ መከራ በሐምሌ መጨረሻ መጀመሩን አሳውቋል የተለያዩ ተቋማት የሃይማኖት መሪዎችና የተለያዩ አካላት የዓለም የምግብ ፕሮግራም ለተቸገሩ ዜጎች ሲያቀርብ የነበረው እርዳታ ማቋረጡ ተገቢ አለመሆኑን ሲጠቅሱ እንደነበር ያነሳው ዘገባው በ21ኛው ክፍለ ዘመን የሰው ልጅ በመገብ ጦት ምክንያት በትግራይ የሞተ ስለመሆኑ ማንስቷል የአሜሪካ ተራድኦ ድርጅት ዩኤስኤድ ሐላፊ የነበረው ሳማንታ ፓወር በበኩላቸው ተፈጠሩ የተባሉ ችግሮችን በማጣራት እንደዚሁም እርዳታው ለሚያስፈልጋቸው ዜጎች በትክክል መድረሱን ማረጋጋት ተገቢ ነው ያሉ ሲሆን የሰብአዊ እርዳታው ባጭር ጊዜ ውስጥ ለማስጀመር ጥረት ይደረጋል ማለታቸው ተገልጿል። ከአምስት ወራት በፊት የዓለም የምግብ ፕሮግራም WFP ለኢትዮጵያ ሲያቀርብ የነበረው የሰብአዊ ድጋፍ ስርቆትና ላልተገባ ተግባር ውሏል በመባሉ እንዲቆም መደረጉም የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።